ሲፋረድ የተነበረው ህፃናት ሲፋረድ ቤት ነበር። ፖሊሱን ምን ታናለ? እረፍ ዋንዳ ዋንዳ ስማ፣ ምዕመናዎቹ ሲደፈሩ የተነበረ ሰው ሲፋረድ የተነበረ እግዚአብሔር እባክህ የነበርክ እስኪ ተናገር። አንድ ሌባ ምንም የፈጠረ መድኃኒዓለም ህዝቡ ሲጨፈጨፍ የት ነበር ህዝቡ ሲጨፈጨፍ የት ነበር ህዝቡ ሲጨፈጨፍ ቤተ ክርስቲያን ዘምታ የለም ያለቀስናል መቼ መጣ ሻማብርካ ምንም እግዚአብሔርን ብታጠሩ እግዚአብሔር ልጆች ሲጨፈጨፉ አሁን ያለቀስልና በኮታ የገባችሁ ሲኖዶስን ህጓን ያፈረሳችሁ ዘረኞች ዘረኞች ነገ ኢትዮጵያን አታገኙአት ነገ ኢትዮጵያን አታገኙአት ዛሬ ወደ ተቆሙኒካቶር ይሄው አሳየ አማራ የሞተ ነው ዛሬ ይሄን አትቃወሙ ዛሬ ያማራ ወጣት እግዚአብሔርን ብታጥኖሮ ልጆች ሲጨፈጨፍ ተመጣ ነበር ኖ ኖ ኖ እሺ መንገዱ ከፈተውሱ ዲድ አባታችን ይሄን አውቁታል ያውቁታል ይሄን አባታችን ይሄን ያውቁታል በኮታ የገባችሁ ሲኖዶስን ህጓን ያፈረሳችሁ ዘረኞች ዘረኞች ነገ ኢትዮጵያን አታገኙአት ነገ ኢትዮጵያን አታገኙአት ምዕመናዎቹ ሲደፈሩ የተነበረ ሰው ሲታረድ የተነበረ እግዚአብሔር እባክህ የነበርክ እስኪ ተናገር። አንድ ሌባ እባክህ አማራ ድምፅ አትሆኑ ወይ? አማራ ማን ነው እየካረጉ ታዲያ ነበራችሁ ያስነበራችሁ ትንካ ሰው አይነካ ፈጣሪ ስራቸው ይስጣቸው እባካችሁ እነዚህን አውሬዎች ለሚያስተባበሩ ገንዘብ ልሰበስብ ነው ዞርበል ምንም የፈጠረ መድኃኒዓለም ህዝቡ ሲጨፈጨፍ የት ነበረ ህዝቡ ሲጨፈጨፍ የት ነበረ ህዝቡ ሲጨፈጨፍ ቤተ ክርስቲያን ዘምታ የለም ያለቀስናል መቼ መጣ ሻማብርካ
በኮታ የገባችሁ ሲኖዶስን ህጓን ያፈረሳችሁ ዘረኞች ዘረኞች ያችሁ ኢትዮጵያ ላይ ታገኙአችሁ ነገ ኢትዮጵያ እናላችሁ ዛሬ ወርደን ነው የሚገባው ማጥፋት ነው ለሞት ለሽ ነበር ይሄው አሳየ አማራ የሞተ ነው ዛሬ ይሄን አትቃወሙ ዛሬ ያማራ መንግስት እግዚአብሔርን ብታጥኖሮ ልጆች ሲጨፈጨፍ ተመጣ ነበር ነው እሺ መንገዱ ከፈተውሱ ዲድ አባታችን ይሄን ያውቁታል ይሄን አባታችን ይሄን ያውቁታል ባንዳ ህፃናት ሲታረዱ ቤት ነበር ፖሊስ ሁሉን ጠራለች እረፍ እረፍ ባንዳ ባንዳ ምእመናዎቹ ሲደፈሩ ቤት ነበር ሰው ሲታረዱ ቤት ነበር እግዚአብሔር እባክህ ምን ነበርክ እስኪ ተናገር አን ሌባ ኖርበይ ምን አማራ ድምጽ አትሆኑ ወይ አትንካ ወንድምህን እናፈል ሰይጣን ባንዳዎች አማራ ገዳዮች ስቶፕ አማራ ጀኖሳይድ ትስቃለህ አይደለ ህዝብ የሞተ ትስቃለህ ህዝብ የሞተ ትስቃለህ በኮታ ነው የተሾሙት አይደለ በኮታ ነው የተሾሙት እግዚአብሔር ልጆች ሲጨፈጨፉ አሁን ያለቀስልና ስቶፕ አማራ ጀኖሳይድ በኮታ የገባችሁ ሲኖዶስን ህጓን ያፈረሳችሁ ዘረኞች ዘረኞች ያችሁ ኢትዮጵያ ላይ ታገኙአችሁ ነገ ኢትዮጵያን አላላችሁ ሻማብርካን እግዚአብሔርን ብታጥኖ እግዚአብሔርን ጆይ ሲጨፈጨፉ አሁን ነበር ያለቀስልና ስቶፕ አማራ ጀኖሳይድ